በጣም አስደናቂ የስነ ልቦና ሁኔታዎች። አንድ አንዳንድ ጊዜ ሰዎች እርሱን ለመርዳት በእውነት ይወዳሉ፣ ነገር ግን በተፈጥሮና በባህሪው ምክንያት አያደርጉትም። ሁለት በጣም ታማኝ በሆነ ቁጥር በጣም ብዙ ብስጭት ያጋጥመዋል። ሶስት በአስራዎቹ እድሜ ከሚገኙ ሴቶች መካከል ከአራቱ ሶስቱ ለሶስት ደቂቃ ያህል የፋሽን መጽሔትን ከተመለከቱ በኋላ የመንፈስ ጭንቀት እንደሚሰማቸው አንድ ጥናት አመልክቷል። አራት አንድ ሰው ሲወድ ወይም የአይን ፍቅር ከያዘው ሁልጊዜ በአጠገቡ ሲሆን ፈገግ ይላል። አምስት አንድ ነገር የቱንም ያህል ፍጹም ቢሆን እንከኖችን መፈለጉን አናቆምም። ስድስት የአለባበሱ ሁኔታ ከስሜቱ ጋር ግንኙነት አለው። ሰባት ሰዎች ምንም ቢሆን ከመናገር ስለማይቆጠቡ ለሰው ብለው ያመኑትን ነገር ከማድረግ ወደ ኋላ አይበሉም። ስምንት ከሴት ጋር መነጋገር ለአንድ ወንድ የተሻለ የአእምሮ ጥንካሬ ይሰጠዋል። ዘጠኝ በመስታወት ፊት ቆመው ከተናገሩና ራስዎን ካበረታቱ በአእምሮ ጠንካራ ይሆናሉ። አስር በምሽት ወይም በማለዳ ሰዎች በጣም ሀቀኛ፣ ግራ የሚያጋቡ፣ እውነተኛ ወይም ግላዊ ይሆናሉ። 11 ሳይኮሎጂ ስሜታቸውን እያካፈሉ የሚያለቅሱ ሰዎች በጣም ንጹህ ናቸው ይላል። በጭራሽ አትጉዷቸው። 12 መጥፎ ቃላት ከመጥፎ ስሜት ጋር አያዋህዱት፣ ምክንያቱም ስሜቱን ለመለወጥ ብዙ እድሎች ይኖሩታል። ነገር ግን የተናገሯቸውን ቃላቶች ለመተካት በጭራሽ እድል አያገኙም። 13 ቅንድቦን ወደ ላይ ከፍ ማድረግ ብዙውን ጊዜ የምቾት ማጣት ምልክት ነው። 14 10 ሰዎች መልእክት ብልኩልን ደስተኛ እንሆንም፣ ግን አንድ ልዩ ሰው ካላከልን በእርግጠኝነት እናዝናለን። 15 እርሶ ጠያፍ እየተናገሩ ልጆቹ ጨዋ እንዲሆኑ አይጠብቁም። 16 የሌሎችን ርህራሄ ለማግኘት ስትል ድክመትን ከተቀበልክ ሰዎች በድካምህ እንዲጠቀሙ ጥሩ እድል ትሰጣለህ። 17 ሴት ልጅ ምን ስትል ስላልሰማች ሳይሆን የምትናገረውን እንድትቀይር እድል እየሰጠች ነው። 18 ጠዋት መጀመሪያ ገላቸውን የሚታጠቡ ሰዎች የበለጠ ፈጣሪ፣ ውጤታማና ንቁ ይሆናሉ። 19 በህይወት ውስጥ የሚገጥሙን ፈተናዎች ቀኖቹን ባናስታውስም ድርጊቱን ግን ፈጽሞ አንረሳም። 20 በጭንቀት በተሞላ አካባቢ ያደጉ ልጆች እንደ ትልቅ ሰው ከመጠን በላይ የማሰብ ልምዳቸውን ያዳብራሉ።